አዲስ ዓመት አዲስ ተማሪ አዲስ ተማሪ እንኳን ለ2015 የአርነት ዓመት በሰላም አደረሳችሁ። የምስጋና ቀኔ ሆን ዘመን ተሰጥቶናል እንደን ዘመር ዛሬ አዋጁ ምንድነው ካላችሁ አርነታችሁ የሚረጋገጥበት የአርነት ዓመት መሆኑን የምታውቁበት ሰማይ የተነገረ አጀንዳ ወይም አዋጅ ነው። እግዚአብሔር አምላክ የተባረከ ይሁን። ሲጆቻችሁን አንሱና 2015 በሉ የአርነት ዓመቴ ነው። እግዚአብሔር አምላክ በሉ በ2015 አርነት ይሆናል ብሎኛል። አሜን። የእግዚአብሔር ያምላካችን ስም የተባረከ ይሁን። መሪ ቃል የምንወስደው ኢሳይያስ ምዕራፍ 61 ቁጥር 1 ላይ ያለውን ቃል ነው። ክብር ለኢየሱስ ይሁን። እንደዚህ ይላል። እንግሊዘኛው በጣም ማፍታታት ይችላል፣ ነገር ግን ባገሬ ወይም በመድሬ ወይም ባፍ መፍቆ ቋንቋዬ ቃሉን አነባለሁ። ኢየሱስ የተባረከ ይሁን። እንደዚህ ይላል፣ የጌታ የእግዚአብሔር መንፈስ በኔ ላይ ነው፣ ለድሆች የምስራችን እሰብክ ዘንድ እግዚአብሔር ቀብቶኛልና፣ ልባቸው የተሰበረውን እጠግን ዘንድ፣ ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ልኮኛልና። ለዚህ ቃል አጨብጭቡ። ሃሌሉያ! አሜን፣ አሜን፣ አሜን። ለተማረኩትም ነጻነትን፣ ለታሰሩትም መፈታትን እናገር ዘንድ ምንም ብሎኛል ልኮኛል። ኢየሱስ ይባረክ። ኢሳይያስ ይህንን ትንቢት የተናገረ ወይም ትንቢቱ የተነገረለት ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በምድር በነበረው ቆይታ ሊያገለግል የሚገባውን አጀንዳ የሚያስይዝ ወይም የሚናገር ሐሳብ ነው። ነገሩ ግን አዋጅ ስለሆነ እኔ አውጃለሁ። አንድ ሰው አሜን ይበል። ለታሰሩት መፈታትን ወይም ደግሞ ለተገደቡት፣ ለተከለሉት፣ ለተወሰኑት፣ በጣም ሊሚቴሽን ላለባቸው ሰዎች እናገር ዘንድ ይላል። እንግሊዘኛው ሊበርቲን ፕሮክሌም ለማድረግ የጌታ መንፈስ በላይ ላይ ነው። ስሙኝ በደምብ። ምንን? ሊበርቲን፣ አርነትን። ምን ለማድረግ? ፕሮክሌም ለማድረግ። ፕሮክሌም የሚለው ቃል መናገር ብቻ አይደለም፣ በእርግጥ ፕሮክሌም ነው። ከአዋጆች ሁሉ በላይ መሆኑን የምታውቁት ፕሮ የሚል ፊደል ከፊቱ መኖሩ ነው። ፕሮክሌም ማለት ወደ ኋላም ወደ ፊትም ወደ ግራም ወደ ቀኝም ልታስቆሙት ልታቋርጡት የማትችሉት ውሳኔ ፕሮክሌም ይባላል። በቃ ታውጇል። በአዋጅ ደረጃ የተደነገጉ ነገሮች ፕሮክሌም ይደረጋሉ፣ ይታወጃሉ። አንዳንድ ጊዜ ኢቭን በምንኖርበት ዓለም ወይም በምንኖርበት መንግስት ወይም በምንኖርበት አገር ውስጥ እግዚአብሔር ስልጣን የሰጣቸው አገሪቱን በሕግ ለማስተዳደር እግዚአብሔር የሾማቸው ሰዎች በአንዳንድ ወሳኝ ጉዳዮች ላይ አዋጅን ያወጣሉ። ያ አዋጅ በአዋጅ ደረጃ ከተነገረ ሰዓት ጀምሮ ያንን አዋጅ ራሳቸው መስበር መከልከል አይችሉም። ለምን? ፕሮክሌም ተደርጓል፣ ተነግሯል። በቃ ዛሬም እግዚአብሔር እንደዚህ አለ፣ በ2015 ለናንተ የአርነት ዓመታችሁ ነው ብሎ ፕሮክሌም አድርጓል። ምን ማለት ነው? አውጇል። ያዋጅ ሰማይ ያውቀዋል። እቺ ቤተ ክርስቲያን የክርስቶስ አካል ናት። እግዚአብሔር ቃል ሲናገር ቤቱ የእውነት አምድ መሰረት የሕያው የእግዚአብሔር ልጅ የክርስቶስ ነው ይላል። እዚህ ቤቱ ውስጥ ፕሮክሌም ይደረጋል ዛሬ። በአማርኛው ይታወጃል ዛሬ። አዋጁ ምንድን ነው ካላችሁ አርነታችሁ የሚረጋገጥበት የአርነት ዓመት መሆኑን የምታውቁበት ሰማይ የተነገረ አጀንዳ ወይም አዋጅ ነው። አሜን፣ አሜን፣ አሜን። ከዚህ አዋጅ ጀርባ የሚሰራ ይህንን አዋጅ ለማስቆም ኖ ማለት ወይም ደግሞ ይህንን አዋጅ ለማስቆም የሚወጣ ማንኛውም ኃይል በስውር በድብቅ በግልጽ የሚመጣ ማንኛውም ኃይል አሁን እግዚአብሔር በሕይወታችሁ ላይ ያወጀውን አዋጅ በፍጹም እትብዬ እንደምን
እንደሚናገር አላቀም አማኝ ሰው ፈልጋሉ በፍጹም አይቀይሮ ነገሩ አዋጅ ነው በሉት አጠገባቸው ያለውስ ፕሮክሌሚንግ ነው አዋጅ ነው በሉት እስቲ አዋጅ ነው አንዳንድ ጊዜ በአዋጅ አልተደነገጉ ነገሮች ስርዓት ለማስያዝ እንኳን ቢሞከሩ ምናልባት በአዋጅ ደረጃ ስላልተነገረ እነኛ ስርዓት እንዲይዙ የተጠየቁ ሰዎች ወይም አካላት ምናልባት ስርዓት ለመያዝ ይቸገሩ ይሆናል ምክንያቱም የታለ አዋጁ የትርጋኑ እንደዚህ ተብሎ የተጻፈው ምፈልገውን አረጋለሁ ይላሉ በአዋጅ ደረጃ ከሆነ ግን ዝም ብሎ መፈጸም ብቻ ነው እግዚአብሔር እንደዚህ አለ የአርነት አመታችሁ ነው ታውጇል ጮሁና አሜን በሉ የአርነት አመታችሁ ነው እግዚአብሔር አምላክ በሰባት ጉዳዮች ላይ አርነታችሁ ይረጋጋታል የመጀመሪያው እግዚአብሔር አምላክ ተፈጥሯዊ የሆነ ንጻነታችሁን ያረጋግጥላችኋል በምንም ጉዳይ እንደ ሰው ተፈጥራችሁ እንደ ሰው መኖር እንዳትችሉ የሚገዳደራችሁ የትኛውም ሲክነስ ወይም በሽታ ከላያችሁ ላይ በኢየሱስም ዛሬ ጀምሮ አዋጅ ነው ከላያችሁ ላይ ይነቀላል ከላያችሁ ላይ ይነሳል አዋጅ ጤንነታችሁ እግዚአብሔር በሰጣችሁ ፍጥረት ልክ እንዳይገለጥ አግብጦ ጨቁኖ ደፍቆ የያዛችሁ ከሆነ የጤንነት ነጻነታችሁን በዚህ ፍጥረታዊ ዓለም ውስጥ እንዳትንቀሳቀሱ በገደብ እንድትኖሩ ያደረገውን አዋጅ እናገራለሁ ዳያቤቲክስ ስኳር ደም ግፊት አስ የትኛው የውስጥና የውጭ ደዌ ዛሬ በኢየሱስ ስም ረግሜያለሁ ከህይወታችሁ ላይ በ2015 ሐኪም ቤት የሚያመላልሳችሁ በ2014 ሲያመላልሳችሁ የነበረ ማንኛውም ተፈጥሯዊ ጤንነታችሁን የሚጋፋ ነገር ዛሬ ካርስ ተደርጓ በኢየሱስም ረግሜያለሁ በ2015 ለሆስፒታል የምታወጡት አንድ ሳንቲም አይኖር ማን ነው አሜን የሚል ሰው ማን ነው አሜን የሚል ሰው ከዚህ ቀን ጀምሮ በኢየሱስም በመለኮታዊ ጤንነት መኖር ትጀምራላችሁ በመለኮታዊ ጤንነት መኖር ትጀምራላችሁ እግዚአብሔር አምላክ ተፈጥሯዊ የሆነ ነጻነት የጤንነት ነጻነት ይሰጣችኋል እስቲ አንድ ሰው አሜን ይበል መጽሐፍ ቅዱስ ሉቃስ 13 ላይ ለ18 ዓመት ጎባጣ የነበረች ሴት ነበረች እቺ ሴት ቀንታ ለመሄድ ከቶ አልተቻላትም ነበር ይላል ቀና ማለት አትችልም ጎባጣ ነበረች ሰው ቀና ሲል እሷ ቀና ማለት ትፈልጋለች ሰው ቀና በማለቱ ጤንነቱ በመሟላቱ ሊያደርግ የሚገባውን ሁሉ እያየች ሳትቀና ሁሉ የቀረች አይመስለኝም ሳታማርር ሁሉ የቀረች አይመስለኝም ለሄንን ለ18 ዓመት አድርጓለች አሜን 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 እላያችሁ ላይ ያለ ነገር ስንት ዓመት እንደሰነበተ አላቀም ዛሬ ግን ፕሮክሌም ተደርጓል አሜን በአኖይንቲንግ ቲቪ ቻናል የምታዩ አዋጅ እናገራለሁ ታውጇል ዛሬ አሜን ያጎበጣችሁ ማንኛውም ነገር በኢየሱስም ዛሬ ይሰበራል ሉቃስ ምዕራፍ 13 ቁጥር 11 ላይ ነሆም ከ18 ዓመት ጀምሮ የድካም መንፈስ ያደረባት ሴት ነበረች እርሷም ጎባጣ ነበረች ቀንታም ልትሄድ ከቶ አልተቻላትም አለና ኢየሱስም ባያት ጊዜ ጠራትና አንቺ ሴት ከድካምሽ ተፈተሻል አላት ዘ ስፒሪት ኦፍ ኢንፍሪሚቲ ዲመን ያለባት አጋንንት ያለባት ዛሬ ሰው በአጋንንት ተጽዕኖ ምክንያት በህይወቱ የሚያስተናግደው ብዙ አይነት በሽታ አለ። አንደኛው የኢንፊርሚቲ የሚባለው ነው የድካም የሚያጎብጥ መንፈስ። ቀና አትልም ሴቲቱ። ለአንድ አመት አይደለም ለሁለት ቀንም አይደለም ለሁለት አመትም አይደለም 18 አመት። ሉክ እንደውም የህግ ሰዎች ሰዱቃያና ፈሪሳውያን እቺ ሴት
ለምንድነው በሰንበት የተፈወሰችው? ለተፈወሱ የምትችሉበት ብዙ ቀናቶች አሉ፣ በሰንበት ግን አይደለም ብሎ መከራከር ሲጀምሩ ሺ ሃዝ አ ኮቨናንት አላቸው። ኪዳን አላት። የአብርሃም ልጅ ነች። ከናንተ ከመካከላችሁ የሆነ ነገር ቢሰበርበት በሰንበት ማይሰራ ማን ነው? ይገባታል አለ። ምንም ህግ አይከለክላችሁም። እግዚአብሔር አምላክ ፈታለው ብሏል። አርነት ተወጣላችሁ። በኢየሱስ ስም በላያችሁ ላይ ሰላም ተቀበሉ። በኢየሱስ ሃሌሉያ አሜን። እስከ አንድ ሰው ጮሆ ይገባኛል ይበል። ኢየሱስ በሎ ከፈታኝ በሎ ይገባኛል በሎ። አንድ ሰው ከላዩ ላይ ማዳቪጋ ሎራባዲ ውስጥና ውጪ ያለ ደዌ ዛሬ በእግዚአብሔር ፊት በኢየሱስ ስም ይነቀላል። ዛሬ ከላያችሁ ላይ ይነቀላል። በኢየሱስ ስም ይነቀላል። ሐኪም በማስረጃ ያተመው HIV ደም ውስጥ ያለ ካንሰር፣ ማንኛውም ጨለማ የከተተው በሽታ በኢየሱስ ስም እሳት ዛሬ ይቀልጣል። አንድ ሰው ጮሆ ይነሳል ይበል። ሁለተኛው ደግሞ በየትኛውም አቅጣጫ ላይ ሰው ሁሉ ከሰው በታች እንዳይሆን፣ የእግዚአብሔር ልጆች ስሙኝ፣ ከሰው በታች እንዳትሆኑ። መጽሐፍ ቅዱስ ሲናገር ካሸናፊዎች እንበልጣለን ምን ከሰው በታች እንዳትሆኑ የሚያደርግ የእግዚአብሔር ክብር ዛሬ ያገኛቸዋል። ሁለተኛው በሁለንተናዊ አቅምና ጉልበት ትለቀቃላችሁ። ከጥገኝነት ትወጣላችሁ። ራሳችሁን ችላችሁ መቆም ትጀምራላችሁ። አዋጅ አዋጅ! ለዚህ የሚሆን ነፃነት ዛሬ ተለቀቀ። መጽሐፍ ቅዱስ ሉቃስ ምዕራፍ 16 ቁጥር 20 ላይ አላዛር የሚባል አንድ ድሃ በቁስል ተወርሶ በደጁ ተኝቶ ነበር ይላል። ሉቃስ 16 ቁጥር 20 ላይ ከባለጠጋው ማዕድ የሚወስደው ፍርፋሪ ጠግብ ይመኝ ነበር። He has an ambition ምኞት ነው ያለው፣ ግን አላገኘም። ውሾች እንኳን ወጥተው ቁስሎቹን ይልሱ ነበር። ስላላዛር ስሙ፣ እዚህ ውስጥ በደንብ ስሙ። ጤንነቴ እንዳይል ሰውነቱ በቁስል የተወረሰ ነው። በራሱ ዲፔንድ ሆኖ በራሱ ህይወት እንዳይኖር ምንም የለውም፣ ድሃ ነው ይላል መጽሐፍ ቅዱስ ሲናገር። ሰውነቱ ከጤና ጤና የለውም። አንድ በኢኮኖሚ ደግሞ የተመታ ድሃ ሰው ነው። ኢቭን ህክምና ማግኘት ቢፈልግ እንኳን በዛ ዘመን የነበረውን ህክምና ብዙ ማብራራት አይቻልም፣ ግን ሰዎች በሆነ መልኩ የሚረዱ ይመስለኛል፣ ነገር እያደገ ስለመጣ። እሱ ግን ህመሙን የሚያስታግስ ስለሌለ ቁስሉ ሲጸናበት እግሩን ዘርግቶ ውሻ ነው የሚያስልሰው። የድህነት ጥልቀቱን ተመልከቱ። ሌላ አንድ ሰው ትንቢት አለኝ ዛሬ። ብዙ ሰዎችን አግኝቻለሁ በዚህ አገልግሎት፣ የተጣሉ፣ የተገፉ፣ የተረሱ ሰዎች እግዚአብሔር ሲያነሳ አይቻለሁ። እዚህ ውስጥ ከጤና ጤና የሌላችሁ፣ ከኢኮኖሚ የሌላችሁ፣ የሚረዳችሁ የሌለ እንደ አላዛር አይነት ህይወት የምታስተናግዱ አዋጁ ዛሬ ይነገርባችኋል በኢየሱስ ስም። 2015 ላይ አታዩትም፣ አውጃለሁ። በኢየሱስ ክርስቶስ ስም ከፍ ብላችሁ ትወጣላችሁ። አሜን። እንደው መጽሐፍ ሲናገር በምድር ባያልፍለትም እርሱ በአብርሃም እቅፍ ተገኘ ብሎ መጽሐፍ ነገረን እንጂ የሚያሳዝን ህይወት ነው ያለው። But we can't. እኛ እንደዚህ ለመኖር አልተጠራንም። አሜን አላለም አንድ ሰው ግን? አሜን። እስኪ አንድ ሰው ጮሆ ድህነትን እኔ መድገም አልፈልግም በሉ። መጽሐፍ ሲናገር እርሱ ስለኛ እንደውም ከዛ በፊት ምንድን ነው የሚለው? ባለጠጎች እንሆን ዘንድ እርሱ ስለኛ ምን ሆኖ ድሃ ሆነ? የተከፈለልኝን ኤክሰርሳይዝ ማድረግ ፈልጋለሁ። አሜን። ድህነት ጽድቅ አይደለም። በኢየሱስ ስም ከላያችሁ ላይ የተሰበረ ይሁን። ኧረ አንድ ሰው አሜን ይበል። አዋጅ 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 አዋጅ! 2015 በፍጹም በእጥረት እንዳትኖሩ ከሰው በታች የሚያደርግ መንፈስ ዛሬ ይሰበራል። አንዳንድ ጊዜ ሰው ብዙ ሰዎችን አገኛለሁ ሐኪም ቤት እንኳን መሄድ እንዳልችል ገንዘቤን ጨረስኩ ይላል። ስለዚህ የምጠብቀው አንድ ነገር ነው፣ ሰው የለኝም፣
በህመሚ ምክንያት ብዙ ሰው ተተውኛል ልክ እንደዛች ደም እንደሚፈሳ ሴት ለባለ መዳህነት ገንዘቧን ሁሉ ጨርሳ ነው የሚለው ሺ ትራይ ሄር ቤስት ማድረግ የምትችለውን ሁሉ ሞክራለች አልሆነም ከዛ ትዳሯን አታይላል ባሏ ራሱ እንደዛ ሆና ሁሉ ግዜ በየቀኑ ስለምትደማ ሽታ አላት አብሯት ሊሆን አልፈልግም ትቷታል ሰው የሚባል አጠገቧ የለም አንድ ተስፋ ግን ይቀራት ነበር ዛሬ ያን ተስፋ ነግራቸዋለሁ የናዝሬቱ ኢየሱስ ነው በ2015 ካጠገባችሁ የሚሆን ማንንም ባይኖር እግዚአብሔር ከጉድጓድ ውስጥ ያወጣቸዋል አንድ ሰው ጮሆ አሜን ይበል 2015 አመተ ምህረት የአርነት አመታችሁ ይሆናል በኢየሱስ ስም ይሄን ቅባት ተቀበሉ ይሄ መንፈስ ያገኛችሁ ይሄ ክብር ያገኛችሁ ይሄ ሰዓት ያገኛችሁ በኢየሱስም ያገኛቸው ፖቨርቲ ድህነት ራይ ያጠፋል እነት ነው ጌታ ይባርክ ራይ ያጠፋል ስንት ሰው ውስጡ ትልልቅ ፖቴንሻል አለው አደርጋለሁ የሚለው because of poverty ከድህነት የተነሳ ቪዥኑን አኮምፕሊሽ ማድረግ ሳይችል ራዩን መፈጸም ሳይችል ተጣጥፎ ተቀምጧል በሰው ሁሉ ልብ ውስጥ ትልልቅ መልካም ነገር አለ ነገር ግን እግዚአብሔር አምላክ የድህነትን ቀንበር ሲሰብርለ ተዘርግተ ነው የምትሄድ አሜን ያሰብከው ሁሉ ተፈጽማለ አሜን ኧረ አንድ ሰው ጮሆ አሜን አላለማ አሜን ኢየሱስ ይባረክ አሜን የተጨመደደ የተያዛችሁ ሰዎች አሁን ትለቀቃላችሁ አሜን በኢየሱስም እንደ እግዚአብሔር ነብይ እላያችሁ ላይ ትንቢት እናገራለሁ እግዚአብሔር አምላክ ይፈታችኋል አንድ ሰው ጮሆ እፈታለሁ ይበል ትፈታላችሁ አሜን ክብር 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 ኦ የእግዚአብሔር ልጅ ኢየሱስ የተባረከ ይሁን ሶስተኛው ባርነት አመታችሁ በልባችሁ የምትፈልጉትን እንድታደርጉ በልባችሁ የምትፈልጉትን መልካም ነገር እንድታረጉ እግዚአብሔር አቅም ይሆናችኋል God is going to give you a liberty to do your heart desire. የውስጣችሁን የልባችሁን አቤት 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 እግዚአብሔር ሲረዳ በነገራችን ላይ እግዚአብሔር ሲረዳ ውስጥ ያለውን መልካም ነገር ልታደርግ የምትችልበትን አቅም ይሰጣሃል። አሜን። ስለዚህ እግዚአብሔር በሌላ አባባል ምን አለ? ምህረቴ በላያቸው ላይ። አሜን። ያዙ ባካችሁ አሜን በሉ። እንደው የእግዚአብሔርን ምህረት በዚህ ፍጥረት ዓለም ላይ የት እንደሚያደርሳችሁ መናገር ፈልጋለሁ ዛሬ በልባችሁ ማድረግ የምትፈልጉት ትልልቅ ነገር አለ እዚህ ውስጥ አለ ለአንድ አመት ሞክራችሁ አልሆነም ሁለት አመት ሶስት አመት አራት አመት አምስት አመት ስድስት አመት ሰባት አመት እናንተ ታረጃላችሁ ነገሩ ግን አይሆንም ታረጃ ጊዜያችሁ ይሄዳል አመታችሁ ይሄዳል ዘመናችሁ ይሄዳል ነገር ግን ያ መልካም ነገር ውስጣችሁ አሁንም ትኩስ ይሆናላችሁ አይ ፕሮፌሳይ ትንቢት የምትሹትን ነገር ይፈጥራል አሜን በኢየሱስም የልባችሁን መሻት የምታደርጉበት የእግዚአብሔር ምህረት በኢየሱስም ይበዛላችኋል አንድ ሰው አሜን ይበል ስሙኝ እንኳን ላንቺ የኢየሱስ ክርስቶስ ደም የፈሰሰለት እንኳን ላንተ የኢየሱስ ክርስቶስ ደም ለፈሰሰለት አለ በብሉይ ዘመን የእግዚአብሔር ምህረት ትላልቅ ነገሮችን በሕይወት ይፈጥራል አሜን ላሳያችሁ እስኪ አንድ ሰው አሜን ይበል ስንቶቻችሁ ስለ ቃየልና ስለ አቤል ሰምታችኋል? ሲሰማ ሰው መጻፉን ያነበበ ሰው ታንክ ዩ ኢየሱስ ይባረክ ቃየል በዚህ መልኩ አልተሰበከ ይሆናል ወይም ስለ ቃየል በዚህ መልኩ አላያችሁም ምክንያቱም ቃየል he has the spirit of envy የቅናት መንፈስ አለበት the first sin which is recorded in the bible በመጽሐፍ ላይ የመጀመሪያው የተጻፈ ኃጢያት ቅናት ነው ከላያችሁ ላይ እየተወጋ ይሆን ሰበር ዜና ነው ግን መልክቴ ባይሆንም አሜን እስኪ አንድ ሰው ይወጋ ይበል አዎ በቅናት በሮቻችሁ የተያዘባችሁ ዛሬ ይለቀቃል አሜን አሜን ቅናት ስፒሪቹዋል ዲዚዝ ነው መንፈሳዊ በሽታ ነው በኢየሱስ ስም ዛሬ ይፈወሳል እንዲህ አይነት ነገር ያለበት አሜን አሜን ኦሪት ዘፍጥረት ምዕራፍ 4 ላይ ስለ ቃየል ይናገራል ነገር ግን እኔ ማነበው ክፍል 17ኛው ቁጥር ቢሆንም 12ኛውና 13ኛው እንዲሁም 15ኛው ቁጥር የሚናገረው ነገር አለ
قائل بأبيل لاي سلا درغو كفوسرا اغزابر أملاك ياغن يهولي يقل لها الله أنت تكبز باجنا متونو رفت اللي ما لذينو عندان نسو يسو دميا اللبت سو عندقر اي كمتم مزو قالو كزاو دزي ميمتو كزي كسامين ودمهال كزاو دميا اللبت سو كتما اي كمتم بنقرات جلي اي كرسنو اغزابر كافو يوتاو أنت يسو دم على البال، سلذي بمدر لي كوب لي ناتك بزباش تون على. يا غني هولو دعمو يقلال، أنا قرأت شلي يسو دم يا فسوس سوي قدلو سويش بس هو نمي موتت، بزوج زي. لمن دنو قالا شو يجزابير كرس يتناقرو قال، يا غني هولو مني لحال يقلال لال كائل. بمدر ليس كوب لي ناتك بزباش، أنت قرأي نور المال، تك بزباش إنه متونوا. سيسمع كائل قل مارش كيره. جافاغو بابيرا راماديام يتينيون ميحل كفو بتونو زاري مرش كقيراچو يغزابر مهرت ياغنياچوا امين لمن امين اتلو امين يغزابر مهرت ياغنياچوحال امين يغزابر مهرت ياغنياچوحال امين يقيرو مارش مندنو بتلو حاطياتيال 12 13 14 انانت بيت انببوت قطر لاي حاطياتي لشكمات يمالچلات ناتنا بلو بغزابر في چوهيلا علقسيلا يقدلوا وندمونه اكزابر بزوالتو من بنقرات الله بس عفو نقبو النام ببوت اكزابر اندى زيالة اكزابر مهرت ادرق اللت اندوم مانم اندينكو بكأي اللي ملكتنا ادرق الى اكزابر مهرت ميقباتشو ياغن يقول لي قال لها الكالو بوهالا بمدر لي كوب لي ناتك بزباشتونا الكالو بوهالا بكأي اللي اكزابر ملكتنا ادرق الى which means tasharallet ka tasharallet bwala min hone setru 17 nyon qutr lam bebillachu lemasmat yetezagaje so jochun yasayey divaganu mas be 2015 ihe ihonal andand so ne ko marraba ne ko hatqiyatenya ne ko bedelenya ne lene ndi aygebany ndet ihonal lemtulu sewoch yemisrach yegziaber mehret beyotachu lay tigelletallech yegziaber mehret yagenyachuha kemehretu yetenesa talalak negoroch beyotachu ihonallu آمین آمین. آسرا سباد تی نیاو کوتول لاین دزیل. کائنم میستن آوکه سن نسچم هنو خنم ولدچ کاتمام سررا یک کاتمای تو نمسم هنو بلو ترایلا. اندان دیسو آلگا بوم گپ تو اینجا. اگزیابی هر کائنن برسو مهرت کاغنیو بوهالا کائن آلتک بزب بزم. ميستونا وقاتي لال كزاز النسج هنو يميبال عند لج ولدج ميقر مونقر هنو سي ولدجن كاين بيت سرى سي ايلم بلو كاين كوشنا سرى ايلم بلو عندو تشاچن عند بيت مسرات لراساتشن بنقراتشن لأي بيت مسرات يكزيابر ارداتانا يكزيابر مهرتنو يكزيابر ليان دانداتشو رستالو عند سوامين عالم ايه كارسنون يكم كم كم اياتي بكيراي اهونم بكيراي انتم بكيراي اهونم انت بكيراي قال بيسوسم زاري يسبرال لازم نو مصاف سيناجر رست كبات يورسال متاورسو نجر اغزابير يسطال اني ال نبرنيم نجر كن اهون الله عند سو يقهو رست كبال الله يبال وات كارس امين اي رست راسو بليسينج نو بركات نو امين امين نگر گنی یک عائل برکت یمیل لی نبر. اسو متوام مس و سدایل. اسو ولت متوام مس کاره متر و سدایل. یک زیابر کالسی نگر کتما یارا با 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 لند سو به یسوس. بیت آدلم متسراو. ایا لند سو زمبلو عارلم ريل استيت كاين بيت سرايلم كتما سرايلا ما يا اغزابير مهرت بيسوسم اجوچاچو لاي رس تتقبلالاچو امين ب 2015 بزو سوت قلف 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 تقبلوا بيسوسم تقبلوا مارا باغاد يا ماسو بوبو اغزابير املاك ب 2015 رست جاچو لا يمطال مكنياتوم باغزابير مهرت كتامناچو 2015 قائل كتما سرتوال اغزابير املاك يانتم
2015 ዓመተ ምህረት እግዚአብሔር በመህረቱ ርስትን የምትቀበልበት ዓመት ይሆንልሃል። ስማኝ፣ እግዚአብሔር አርነት ካላወጣሽ የምትናገሪውን ነገር ሁሉ ማድረግ አትችም። አርነት በነገራችን ላይ ዳይሜንሽናል ነው። ንጻነት ዝም ብሎ ካጋንን ስራት መፈታት ብቻ ዳይሜንሽናል ነው። ወደዚህም ትፈታለህ፣ ወደዚህም ትፈታለህ፣ ወደዚህም ትፈታለህ፣ ወደዚህም ትፈታለህ። ወደ ሁሉም አቅጣጫ ላይ አንድ ሰው 360 ዲግሪ እየዞረ ሁለንተናዬ ይፈታል። ባያራባባባባባ ወው ማታባቢያ ባሳፋሪ አሜን። 2015 ሁለንተናችሁ ይፈታል። እንደ እግዚአብሔር ነቢይ እናገራለሁ፣ አውጃለሁ፣ ሁለንተናችሁ ይፈታል። በእግዚአብሔር ምህረት እያንዳንዳችሁ ርስትን ትቀበላላችሁ። አገሪቱ ውስጥ አረከባድ ነው እንዴት ብዬ እንዳትል እዚህ ጋር ቆሞ መታየው ሚሊየነር ወይም ቢሊየነር ዘመድ የሌለው ነገር ግን በእግዚአብሔር ምህረትና ጸጋ የገነነ ሁሉ የተሰጠው ሰው ፊት ለፊት ቆሞ እየተናገረ ነው። እኔን ካየህ ላንተ ይሆናል። አይ ተቀበል ባክ፣ ተቀበል ወለዚ ፍራባጋዲያቦሶፖ። የእግዚአብሔር ምህረት ለቃየን እንኳን የራራ ለነፍሰ ገዳዩ ይራራ። እንዴት ላንተ ይራራም? እንዴት ላንቺ ይራራም? እንዴት ላንተ ተቀበል። ለጌታ ለኢየሱስ ክርስቶስ ክብር። የልብህን መሻት ምን ላለው እፈጽምልሃለሁ። እግዚአብሔር አምላክ ስሙ ይባረክ። ለነፍሰ ገዳዩ ቃየል ይራራ አምላክ፣ አንተ ነፍስ ሳታጠፋ እንዴት አይራራልህ? አንቺ ነፍስ አልገደልሽም፣ ለነፍሰ ገዳዩ ግን እግዚአብሔር ቤት ሳይሆን ከተማን ሰራ ይላል። ቃየል ከተማ ሰርቶ ከሆነ ይሆናል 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 ይሆናል። ተቀበሉ በጌታ በኢየሱስ። አራተኛው የሚሆነው ነገር መንፈሳዊ ነጻነት እግዚአብሔር ይሰጣል። spiritual liberty ታምናላችሁ? What is a spiritual liberty? ምንድነው የመንፈስ ዓለም ነጻነት ማለት? ስማኝ፣ ይህ ዓለም እቺ ምድር የራሷ ነገር የላትም። ምድር በራሷ ብቻ ሙሉ አይደለችም። ምድር ወይም የሚታየው ዓለም ወይም ፍጥረታዊ ዓለም የሰማይ ዓለም ነጸብራቅ ነው። የሚታየው ዓለም ከማይታየው ዓለም የተገኘ ነው። በመጀመሪያ ይላል ቃሉ ሲናገር መንፈሳዊ እንጂ ፍጥረታዊ አይደለም። ስለዚህ እግዚአብሔር የሚታየውን ከማይታየው ዓለም አደረገ ብሎ ጳውሎስ ነገረን። ይሄ ዓለም የመጣው ከየት ነው? ከማይታየው ከመንፈስ ዓለም ነው። ማንኛውም ነገር ከመደረጉ በፊት በብርሃንም ይሁን በጨለማ ዓለም ላይ ዲዛይን ይደረጋል። ከዝም ብለ ሄደ እንቅፋት መታኝ እንደምትለው አጋጣሚ አይደለም መንፈስ ዓለም። እግዚአብሔር እንደዚህ ያለ በመንፈሱ ዓለም ነጻነት ሰጣቸዋለሁ አለ። ይሄ በከተማይቱ ጥግ ላይ የተቀመጠው ሟርተኛና ጠንቋይ በእጁ አይደለም የሚሰራው፣ በመንፈስ ዓለም ኃይል ነው የሚንቀሳቀሰው። ደጋሚ ጠንቋይ አስማተኛ የሚንቀሳቀሰው በጨለማው ዓለም ኃይል ነው። አንተ መንፈሳዊ ነጻነት ከሌለህ you are under the influence of that spirit። በዛኛው መንፈስ ተጽዕኖ ውስጥ ነው የምትሆነው። አዚም ሲለቅብህ መጸለይ እንኳን አትችልም። ድሮ ለሊቱን በጸሎት የምታሳልፈው መነሳት እንኳን አትችልም። አዚም ጥሎብህ ስታንኮራፋ ነው። This is spiritual influence። በመንፈስ ዓለም አይኖች ተከፍቶ ለሰዎች በረከት እንዳትሆን ትያዛለህ። መንፈስ ዓለም ላይ ተጽዕኖ ማድረግ ሲጀምር የጨለመው ዓለም አንተ መያዝ ትጀምራለህ። ባፍ ግን አማኝ ነኝ ትላለህ፣ ወይም አገልጋይ ግን ተጽዕኖ የሚያመጣ ነገር በላይ ላይ አይገለጥም። ለምን? ስፒሪቹዋል ኢንፍሉዌንስ አለብህ። እግዚአብሔር በ2015 ነገር ቀይራለሁ ብሏል። የመንፈስ ተጽዕኖ ከላይ ላይ ይሰበራል። እንዴት ካልከኝ እግዚአብሔር አምላክ ላይ ከሚያመጣው ቅባት የተነሳ እግዚአብሔር እንደዚህ ይላል
ሟርተኞችን ያሳብዳል ዛሬ። አንተ ወደ ላይ እንዳትወጣ አይወጣም ብሎ ባፉ የሚያሟርት ሟርተኛ የከተማይቱን አደባባይ ይዞ መንገድ ዘጋው ሚል መንገድ ቆለፍኩን በተንኳቸው ሚል ሞት እናገራለሁ ሚል ሟርተኛ እግዚአብሔር አምላክ ያንተን አቅም ሲያወጣው መንፈሳዊ ኢንፍሉዌንስ ከላይ ላይ ሲሰበር አፉን በላይ ላይ ሲከፍት እግዚአብሔር ሟርተኞችን ያሳብድልሃል። አሜን። አሜን አሜን አሜን። ለዚህ ነው የእግዚአብሔር ቃል በኢሳይያስ ላይ እንደዚህ አለ፣ በአንድ መንገድ ይመጣሉ በሰባት መንገድ ይበተናሉ። በ2015 እግዚአብሔር አምላክ ስሙኝ የአርነት አመት ነው። በፍጹም በጠንቋይና በደጋሚ ተጽኖ በታች አትሆንም። አንተ ግን ከላይ ትሆናለህ። ስራቸውን ያፈረስክ ስራቸውን ያፈረሽ ስራቸውን ያቃጠልክ ስራቸውን ያቃጠልሽ እግዚአብሔር በተጽኖ ይገልጣችኋል። አሜን። ብዙ የሚቀበሉ ልጆች አሉ አሁን እግዚአብሔር አምላክ በኃይል የሚገልጣቸው የተወሰደ የጸሎት ህይወታቸው የሚመለስላቸው የተወሰደ መንፈሳዊ ህይወታቸው የሚመለስላቸው የተዳፈነው ቅባት የሚቀሰቀስላቸው ወንድና ሴት ልጆች አሉ። 2015 የነጻነት የአርነት አመታችሁ ነው። ተቀበሉ በኢየሱስ። ማሐባቢያ ሰማ። አሜን ሚል ሰው አሜን ይበል። ከየትኛው መንፈሳዊ ተጽኖ ነጻ ትሆናላችሁ። እንዴት ነው አንተን ጠንቋይ የሚያስረው? ቀልድ ነው ይማ። እንዴት ነው ደጋሚ አንተን የሚያስቆመው? እንዴት ነው ባዚሙ ሚዝሽ አንቺን? እንደውም አንቺ ባለሽበት አንተ ባለህበት መንደር እግዚአብሔር አምላክ ደጋሚ መኖር እንዳይችል ያደርጋል። ጠንቋይ መኖር እንዳይችል ያደርጋል። መሬቱን እግዚአብሔር አምላክ እንዲዋጋቸው ያደርጋል። ከከተሞች ያስለቅቃቸዋል። ከጎረቤት ያስወጣቸዋል። አንድ ሰው ጮሆ ነፃ ሆናለሁ ይበል። ፕሮፌሲ ትንቢት ነው። ፕሮፌሲ መንፈሳዊ ነፃነት እግዚአብሔር ይሰጣቸዋል። አይኖቻችሁ ይከፈታሉ። መንፈሳዊ ጆሮአችሁ ይከፈታል። ትቀበላችሁ። 2015 ያንቺ ነው፣ ያንተ ነው፣ ያንቺ ነው፣ ያንተ ነው። ንገረው እባክህ በኢየሱስ ስም። ሃሌሉያ። ለጌታ ለኢየሱስ ክርስቶስ ክብር፣ ለጌታ ለኢየሱስ ክርስቶስ ክብር። አሜን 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 አሜን። አምስተኛው የገንዘብ ነጻነት ውስጥ ገባላችሁ። አንድ ሰው አሜን አላለም? እባካችሁ መጽሐፍ ቅዱስ መክብብ ምዕራፍ 10 ላይ ገንዘብ መጥፎ ነው አይልም። መጽሐፍ ቅዱስ አይናገርም። money is good ገንዘብ በጣም ጥሩ ነገር ነው። ምን አይነት ስብከት መጣብን እንዳት አንዳንድ እንደዚህ ሲባል አይወድም። በጣም ገንዘብ በጣም ጥሩ ነገር ነው። እግዚአብሔር አምላክ ገንዘብ መጥፎ ነው አላለም። ገንዘብን መውደድ the love of money ገንዘብን መውደድ የከፋት ሁሉ ስር ነው ያለው። አሜን። ገንዘብ ግን ያስፈልጋል። አንድ ሰው አሜን አላለም? ጆቻችሁን አንሱ። በ2015 አኖይንቲንግ ቲቪ የምታዩ በመላው ዓለም ያላችሁ በኢየሱስ ክርስቶስም አይ ፕሮፌሳይ አይ ፕሮክሌም አውጃለሁ ወደ ገንዘብ ነጻነት ትወጣላችሁ። አይ ሻበይ ባቢያ ባንታ ፕሬዲያም። ገንዘብ የዚህ ዓለም ከረንሲ ነው። አሜን አሜን። ሲያንድ ሰው ጮሆ ገንዘብ በሉ የዚህ ዓለም በሉ መገበያያ ነው በሉ። አዎ ገንዘብ ከሌለ በምን ትገበያያል? እግዚአብሔር አምላክ ሲረዳ በነገራችን ላይ ቅባቱ የወደቀበት ቦታ ሁሉ there is no lack of money የገንዘብ እጥረት የለም። ማን ነው አሜን የሚለኝ? ባካችሁ እስኪ ባካችሁ አሜን የሚል ሰው ተቀበይ። የገንዘብ ነጻነት በኢየሱስ ስም እግዚአብሔር ያገኘ ፋየ የእግዚአብሔር ቃል ሲናገር እኛ በእምነት የአብርሃም ልጆች ነን። We are the sons and daughters of Abraham. አሜን አሜን።
زفترت مراف أسرى سوستلي أبراهام بكبت بورك ببر الجيك بلتغو نبرا يتم بوتا سرام ميل بوتا يلم But he was rich بيسوس سم يا أبراهام بركت مسكرم عند بلوس جمر يجمرا شوا انديت اندونا لكم زنبلو يمت عال من الله ميل بلين ياندسو تقبلوا بيسو تقبلوا تقبلوا God is going to bless you. Xavier Amlak Yiparkachual. Yemen is so intimbit. Xavier Amlak, a finance limitation. The finance, the economy, the low limitation, Kalehle, Yisabrawal. Scan the so, Yisabar Kale. ምክንያቱም ባንተና ባንቺ ህይወት ውስጥ የሆነ ነገር ለማድረግ ስትነሺ የሚመራሽ ገንዘብ እስከሚመስል ድረስ ገንዘብ ይናገራል እንዴ ብሎ የለሽም ይላል የሆነ ነገር መግዛት ስትፈልጊ ገንዘብ ነው የሚያወራሽ በገንዘብ ምክንያት የተገደባችሁ ገደብ ከላያችሁ ላይ ይነሳል ከዚህ በፊት ተናግሬያለሁ እሱን ትንቢት ደግማለሁ አንድ ሰው በወር 5000 የሚያገኝ ከሆነ በአመት ስንት ነው 60000 60000 ነው ወር ተብቆ 5000 ግን አይበቃው ማን ነው እንት ቢት የሚያምን ሰው እ የገንዘብ ንጻነት እግዚአብሔር አመጣለው ካለ እጆቹ ነው ያንሳ አሜን ያመቱን የወር ያረግላ አሜን በኢየሱስ ስም ረስርሱ ተባረኩ በኢየሱስ ስም እግዚአብሔር በመድር መገበያያ ካረንሲ ይባርካቸዋል አሜን በኢየሱስ ስም ይሆንባቸዋል ስድስተኛ እና ሰባተኛውን ተናግሬ ጸልያለሁ ስድስተኛ በ2015 የአርነት አመታችሁ እግዚአብሔር የሚያደርገው ስድስተኛ ከፍ ወዳለ ህይወት ትጠራላችሁ አሜን ምድሩ ከፍ ያለ ህይወት ግን በዚህ ፍጥረት ያለም you deserve it ይገባችኋል ወንድሜ ከኋላ የተሰለፋችሁ በኢየሱስ ወደፊት ትመጣላችሁ አሜን እስኪ ይገባኛል በሉ ዘመነ ሁሉ ታክሲ ያልካቱ ነው በኢየሱስ ስም ይገባ በቃ ማዳቪጋ ሶፖሮዲያም ሃየር ላይፍ እግዚአብሔር አምላክ በከፍታ ህይወት ይባርካቸዋል ከፍ ባለ ህይወት ትባረካላችሁ ከገባችሁበት ከዛ ጉድጓድ እግዚአብሔር ያስጠራቸዋል አሁን አረ አንድ ሰው አሜን ይበል የእግዚአብሔር ቃል ሲናገር አንድ ሰው ነበር ይላል በፊት ከፍታን የሚያቅ በፊት ከፍታን የሚያቅ በፊት ህይወቱ መልካም የነበረ አንድ ሰው ነበረ ነገር ግን ያባቱ መንግስት ከወደቀ በኋላ ከውሻ ጋር መኖር የጀመረ ይያለቀሰ ያለ ኦ አንዳንድ ጊዜ ከፍታ አትዩ ከከፍታ ላይ መውረድ ከባድ ነው የሚገርም ነው ነገር ተዘጋክቶበታል ሞቱን የሚጠብቅ ሰው ነበረ በድንገት ሃቻካት ያባ በኢየሱስም በ2015 በድንገት እግዚአብሔር ያስጠራቸው አሜን ሃባያ ተውና ዋሳ ፕራዲያም እግዚአብሔር ቃል በሁለተኛ ሳሙኤል ምዕራፍ 9 ቁጥር 6 ላይ ሜምፊ ፖስቲ የሚባል ከሳውል ወገን የሆነ የንጉስ ልጅ ውሻ ጋር መኖር የጀመረ እግዚአብሔር በድንገት ላንድ ሰው በድንገት በጥራት ይሆናል ዛሬ ትንቢት ነው ተቀበል በድንገት ተጠራላችሁ አላቀም እግዚአብሔር አምላክ በ2015 ይሄን በረከት አዘጋጅ በድንገት መጥራት ይሆናል አንድ ሰው በድንገት ይጠራል ወዴት ካላችሁ በክብር ይጠራል ተረሶ ያላችሁ ተገፎ ያላችሁ በድንገት ተጠራላችሁ አሜን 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 መጽሐፍ ቅዱስ ሲናገር የሳኦል ልጅ ዮናታን ልጅ ሜምፊ ፖስቴ ወደ ዳዊት መጣ በግንባሩም ወድቆ እጅ ነሳ ዳዊትም ሜምፊ ፖስቴ ሆይ አለ እርሱም እነሆኝ ባሪያህ አለ ዳዊትም ስለአባትህ ስለዮናታን ቸርነት ፍጽሜ አድርግልሃለሁና አትፍራ ያባትህንም የሳኦልን ምድር ሁሉ እመልስልሃለሁ አንተም ሁልጊዜ በገበታዬ እንጀራ ትበላለህ አለው እሱ የመለሰው መልስሙኝ እሱ የመለሰው
እርሱም የሞተ ውሻ ወደም መስል ወደኔ የተመለከተ እኔ ባሪያ ምንድነኝ ብሎ እጅ ነሳ ይላል። ይሄ ውሻ አይደለም የሞተ ውሻ። አንዳንድ ሰው people count himself like a dead የሞተ ውሻ ራሱን አርጎ የሚቆጥር ምክንያቱም ነንሴንስ ነው። የሞተ ውሻ ምን ያረጋል? ምን ያረጋል? አንስተው ከሽታው የተነሳ እንዳይረበሹ ወደዛ ወደ መቃብር ከመጣሉ ምን ያረጋል? ሜምፊ ፖስት የነበረበትን ሁኔታና ፖዚሽን ሲናገር እኔ አለ የሞተ ውሻ ነኝ አለ። የክብር አይገባኝም። እግዚአብሔር ግን አስጠራው። አሜን። ራሳችሁን በጣም ወደ ኋላ ያደረጋችሁ ወደ ኋላ ያረጋችሁ ከፍ ወዳለ ህይወት እግዚአብሔር ያስጠራችኋል። ከፍ ወዳለ ህይወት እግዚአብሔር ያስጠራችኋል። ከፍ ወዳለ ህይወት እግዚአብሔር ያስጠራችኋል። ሁኔታችሁ ሁሉ ይቀየራል። የመጨረሻው ሰባተኛው በ2015 እግዚአብሔር የተናገራ ወይም የሚናገራችሁ በረከት ሊበርቲ to exercise the anointing of God. የእግዚአብሔርን ቅባት exercise ወደምታረጉበት ከፍታ exercise ማድረግ በስጋ ይቻላል። exercise ማድረግ በትንፋሽ ይቻላል። exercise ማድረግ ለብዙ ነገር በትምርት በመናምን ይቻላል። በቅባትም exercise ይደረጋል። ልምምድ ማለት የቅባት ልምምድ። እስኪ አንድ ሰው ጮሆ የቅባት ልምምድ ይበል። ወደ ዘረጋህበት ሁሉ የእግዚአብሔር ኃይል ሰዎችን እንዲፈውስ የሚያረግ አሜን። የተዘጋ ደጅ እንዲከፍት የሚያረግ አሜን። የተናገርከውን ያፈ ቃል የሚፈጠር አሜን። የተዘጉ በሮችን የሚከፍት አሜን። ሰማይን የሚያስገዛ አሜን። እንዲቀሳቀስልህ የሚያደርግ የእግዚአብሔር ቅባት ልምምድ በኢየሱስ ስም ይጀምራቸዋል። አሜን። ስሙኝ። ሶምሶን መጽሐፍ ቅዱስ ሲናገር ይገርመኛል። He knows how to use the anointing. ቅባት እንዴት ኤክሰርሳይዝ እንደሚያደርግ ያውቃል። መሳፍንት ምዕራፍ 15 ላይ አዲስም ያህያ መንጋጋ አነሳ ይላል። ያህያ መንጋጋ ምን ያደርጋለው? ከመንገድ ምናነሳው ተራ የሰፈር የመንደር ቆሻሻ ነው። ይሄ ሰው ግን ኤክሰርሳይዝ ሲያደርግ ጣላቶቹን የሚመታበት መሳሪያ ሆኖ ተገኘ። እጁንም ዘርግቶ ወሰደ፣ በርሱም 1000 ሰው ገደለ ይላል። በ2015 የምትነካ ሁሉ ይሰራላል። አሜን። እሺ አንድ ጊዜ አንድ ነገር እኔኮ በጣም ግራም የሚገባኝ እዚህ ውስጥ በደንብ ስሙኝ። እዛ የጨለማ ዓለም ውስጥ ያሉ ሰዎች የሆነ ነገር በማድረግ ኤክሰርሳይዝ ያደርጋሉ። እውነት ሸት እንዴ? ቆይ እኔ አሁን ፎቶ ላይ በጸልይ ኃጢያት ነው? ያኛው መንደር እኮ ፎቶ ሆኖ ስዶ አንተን ቀጥ ያረጋል እኮ እንዴ? እኔ ደግሞ ቀጥ ካልክ እኔ ደግሞ አፈርሳለሁ ከላይ። ምን ላይ? ፎቶ ላይ እንዴ? ኧረ አንድ ሰው አሜን አላለም? በፖይንት ኦፍ ኮኔክሽን ነው ዛኛው ዓለም የሚሰራው። ምንድን ነው ፖይንት ኦፍ ኮኔክሽን? ካንተ በተወሰደ የሆነ ነገር አንተን ይዛሉ። ያንን አምነው ነው የሚያረጉት። ያንን ተረድተው ነው የሚያረጉት። እኔ ደግሞ ዛሬ የነካ ሁሉ ይሰራልሃል ስል ማጃቪጋ ቦሳ ፓፓፓራ ባዲያማ በእግሮች የረገጥከው ያንተ ይሆናል። መውረስ ትጀምራለህ። ባለፍክበት የጨለማ ኪዳን ያላቸው አንተን ማፍረስ አይችሉም። በኢየሱስም ቅባት ኤክሰርሳይዝ ማድረግ ትጀምራለህ። በቅባት መታመን ትጀምራለ። በኢየሱስ ስም አሜን በላ። እጆቻችሁን ወደ ዘረጋችሁበት ሁሉ የእግዚአብሔር ክብር ይገለጣል። አሜን። ቅባቱ ማለፍ ይጀምራል። አሜን። ኧረ አንድ ሰው አሜን ይበል። አሜን። በድንገት ያንቺን ልብስ እንደለመደው ከተሰጣ ቦታ ላይ አንስቶ አካባቢ ባለ ሰው ወይ በሆነ ሰው ወስዶ አንተና አንቺን ማሰር አይችልም። አሜን። ይዞ የሄደው ራሱ ይዋጋዋል። ለምን ካልከ ያንተ ነዋ። ያንቺ ነዋ። አየህ
እሱ ከሚገለጥበት የፖይንት ኦፍ ኮኔክሽን ዓለም በላይ አንተ ጋር የሚሰራው ይበልጣል። ልብስህ በእግዚአብሔር ቅባት ቁጥጥር ስር ይሆናል። ያንተ የሆነ ማቴሪያል በእግዚአብሔር ቅባት ቁጥጥር ስር ይሆናል። ያንቺ የሆነ ቢዝነስ፣ ያንቺ የሆነ ስራ፣ ያንተ የሆነ ነገር በእግዚአብሔር ቅባት ቁጥጥር ስር ይሆናል። የነካውን ይዋጋዋል መልሶ። ማባባቢያ ማሳ 2015 በቅባት ኤክሰርሳይዝ ማድረግ ትጀምራላችሁ። ምለ ቆመ እዚህ አካባቢ ያለ በመዋርትና በሰላቢ መንፈስ የሚጠቀም ማንኛውም አካል በ10 ቀን ውስጥ ከአካባቢ ውልቅ ብሎ ይውጣ ስትል ወይ አንተና አምላክ አልቻልነውም ብለው ተንበርክከው ያንተና አምላክ ይቀበላሉ። እንቢ ካሉ ግን እንደ ተርብ እናባረራቸዋል። በዚጋ የሚያምን ሰው አሜን። ሁለተኛ ነገስ ምዕራፍ 6 ላይ ኤልሳ አንድ ምሳር ነበር ይችላል እየቆረጠ የምሳሩ ጫፍ ዋውስ ገባ ይላል። የተዋስኩት ነበርና ብሎ ጮኸ ይላል። ሁለተኛ ነገስ ምዕራፍ 6 ላይ የቱ ጋ ነው? እዛ ጋ ሲል እንጨት አምጣ። አየ እንጨት ቁረጥ ሲል ገና እንዴ? ቆይ ግን በየት ሀገር ነው እንጨት ብረት የሚስበው? የማይገናኙ የሁለት ዓለም ነገሮች ናቸው። ግን የእግዚአብሔር ቅባት ባንተ ላይ ኤክሰርሳይዝ ማስተርክ ሲጀምር እንጨቱ ብረት ይስባል። የጠፋው ነገር ሁሉ በኢየሱስ ስም ይገኛል። አንተ ህይወት አንቺ ህይወት ላይ የጠፋ ነገር በትንሽ ነገር ሪስቶር ታረጋዋል፣ ትመልሰዋል ለማለት ነው። የሚያምን ሰው ጮሆ አሜን ይባል። ቅባት የሰማይ ካረንሲ ነው። ቀድም መገበያያ ነው። ካረንሲ ማለት መገበያያ ማለት ነው። የኢትዮጵያ መገበያያ ምን ይባላል? ብር ይባላል። የአሜሪካን አገር መገበያያ ገንዘብ ምን ይባላል? ዶላር ይባላል። የእንግሊዝ አገር መገበያያ ገንዘብ ምን ይባላል? ፓውንድ ይባላል። የአውሮፓ መገበያያ ገንዘብ ምን ይባላል? ዩሮ ይባላል። የካረንሲ ነው። የሰማይ ካረንሲ ምን ይባላል? ቅባት። በኢየሱስም አያ አንተ በዚህ ዓለም ገንዘብ ሳይሆን በሰማይ ካረንሲ የምትፈልገውን ታዛለ ይመጣል። የምትፈልገውን ትናገራለ ይሆናል። በ2015 በኢየሱስም ተራ ሰዎች አትሆኑ። በሰማይ ካረንሲ መጠቀም ትጀምራላችሁ። 2015 ያለ ገደብ ያለ ከልካይ የምትገለጡበት የተባረከ አመት ነው። አንድ ሰው ጮሆ አሜን ይባል። ይጮሁና አሜን። አየኛ ሃይማኖተኛ ለመሆን ሳይሆን የተጠራ ነው በሰማይ ካረንሲ ለመንቀሳቀስ ነው። የቱ ይሻላል? ካረንሲ ካለ ጅንኪ ሲከተ ይደረጋል ትላል። በቃ ይሆናል ትላል። እንዴት ስትል አልኩ። በቃ ይሆናል። በኔ የሚሰራውን አውቃለሁ። የተዘጋውን በኢየሱስ ስም በፍጹም ተራ ሰዎች አትሆኑ። ሰው ብቻ አትሆኑ። አሜን። አንድ ሳሙኤል ያየው ነገር ነበር ትዝ ይላችሁ እንደሆነ። ሳሙኤል ያየው ሌላ ሰው ነው ያየው። በነገራችን ላይ ሰው ሰው የሚባለው ያለ ቅባት ከሆነ ነው። ሰው የእግዚአብሔር ቅባት ከመጣበት ሌላ ሰው ነው። ሰው ነው ግን ይኸው መንፈስ አላልኩም። እኔ ሰው መንፈስ ነው አላልኩም። ይኸው ዝሙ በደምብ። ሰው ሰው ነው ግን ሌላ ሰው። እዚህ ጋር ይሻለኛል። እስኪ አንድ ሰው ሌላ ሰው መሆን የምፈልግ። ምክንያቱም በነቢዩ አፍ ላይ እንደዚህ ተባለ። ነቢዩ እንደዚህ አለ፣ አንተ አለው ከኮረብታው መስገጃ የሚወርዱ የነቢያት ልጆች ያገኘዋል አሉ። ስትወጣ ሁለተኛ አንደኛ ነገስት 10 ላይ ያገኘዋል አሉ። ከዛ ልክ እዛ እንደተገናኘ የእግዚአብሔር መንፈስ በኃይል ይወርድብሃል አሉ። ከዛ በዛ ትንቢት ትናገራለህ አሉ። ከዛ ሲጨርስ ምን አለው? እንደ ሌላ ሰው ሆነ ትለወጥ።
አገኛሞ ያዝ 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 ሌላ ሰው የሚያረቀባ ያዘው ያዘው ባከ ማፕራፓዲያ እጆቻችሁን አንሱና ከዚህ በኋላ በሉ ሰው ብቻ አይደለው እኔ በሉ ሌላ ሰው ነኝ ሌላ ሰው የእግዚአብሔር ቅባት ያለበት ሰው ቅባት የሚሰራበት ሰው የተለየ ሰው በ2015 እግዚአብሔር አምላክ በሁሉ ነፃ ያደርጋቸዋል ቅባት ለእናንተ ብርቃ ይሆንም የእግዚአብሔር ቅባት በእናንተ ይሰራ ደስ ያለው ሰው 2015 የምን አመት ነው 2015 የምን አመት ነው አንድ ሰው ከገባው 2015 የአርነት አመቴ ነው ይበል ሰባቱንም ነገር እቀበላለሁ በሉ ምክንያቱም በሉ እግዚአብሔር አርነትን ተናግሮብኛል አሜን አሜን ኦ ግሎሪ መልካም በዓል ይሁንላችሁ አኖይንቲንግ ቲቪ